ሰላም ጤና ይስጥልኝ ተመልካቾች፣ እንዴት ሰንብታችኋል? ዛሬ ደግሞ ማሳያችሁ በፊሎዶ የምናዘጋጀውን ፈጣይር ነው። ወደ አሰራሩ ስንገባ በመጀመሪያ ውስጡ የሚሞላውን እናዘጋጃለን። ጅብና ኬሪ ወይም ክሬም ቺዝ እና ለብና እዚህ ጋር የምታዩት ማለት ነው። እሱን አንድ ላይ እናደርጋለን። መጀመሪያ እንቀላቅለዋለን። እንዲሁም ደግሞ ፐርስሊ ወይም ደግሞ በግዶነስ ማለት ነው። እሱን ደቆ የተከተፈ እናደርግበታለን። ከዛ ቀላቅለን ይህንን በኋላ ላይ ማዕከሉ ላይ የምናደርገው ማለት ነው። ወይም ደግሞ ሌላ እናንተ የምትፈልጉትን ነገር መሙላት ትችላላችሁ። ከዛም መቀጠል ደግሞ የምናዘጋጀው እዚህ ላይ ሊጡ ላይ የምንቀባው ማለት ነው። አንድ እንቁላልና የቀለጠ ቂቤ ወይም ዝብዳ ማለት ነው። እሱን ጨምር ያለው እንዲሁም ደግሞ ወተት። ከዛ በመቀጠል ቆንዶ በርበሬና ጨው ጨምሬበት ይህንንም ቀላቅየው በኋላ ሊጣችን ላይ በብሩሽ አድርገን እንቀባዋለን። እሺ፣ ከዛ በማስቀጠል መጋገሪያችንን አዘጋጅተናል። በቂ ቂቤ ዙሪያውን እንቀባዋለን ከታች ማለት ነው፣ በእንደዚህ አይነት መልኩ። ከዛ ፊሎዶውን ማለት ነው እያንዳንዱ በመጀመሪያ ከፍሪጃችሁ አንድ 3-4 ሰዓት የሚሆን ውጭ ላይ ሰዓት ከፍቶት ማለት ነው፣ የታሸገበትን ሰዓት ከፍቶት ንፋስ ነክቶት እንዳይደርቅብን ማለት ነው፣ በረዶ እንዲለቅ ታደርጉታላችሁ። ይሄ በብዛት ያው ባቅላባ የምናዘጋጅበት የተለያዩ አይነት ጣፋጮችን የምንሰራበት ነው። ወይም ደግሞ ፍሪጃችሁ ታችኛው ክፍል በማሳደር ማለት ነው። በረዶ ቆንጆ ሆኖ ለቆ ለስለስ ካለ በኋላ ጥሩ ነው ማለት ነው። ከዛ በእንደዚያ መልኩ እያደረግን በአንዳንድ ቅጠል ወይም ደግሞ በድርብ ቅጠል እያደረጋችሁ ትዘርጉታላችሁ። ከዛ ቅድም ያዘጋጀነውን የቂቤውን የእንቁላሉና የወተቱን ድብልቅ እንቀባዋለን። በእንደዚያ መልኩ እያደረግን አንድ 5-6 ደረብ የሚሆን ከታች እናደርጋለን። እንዲሁም በተመሳሳይ መልኩ ነው ከላይ የምናደርገው። በደንብ አድርጋችሁ ዙሪያውን እያንዳንዱን በደረባችሁ ቁጥር ትቀቡታላችሁ ማለት ነው። የቂቤውና የእንቁላሉን ድብልቅ ቢቆራረጥባችሁም ችግር የለውም። ዞሮ ዞሮ ቆንጆ አድርጋችሁ ዘርግታችሁ ታደርጉበታላችሁ ማለት ነው። እና እንዲሁም ውስጡ የሚሞላውን ደግሞ በምትፈልጉት ማድረግ ትችላላችሁ። ለምሳሌ በስጋ እንዲሁም በዶሮ ውስጡ የሚሞላው ማለት ነው። እናንተ በምትወዱት ማድረግ ትችላላችሁ። እንዲሁም ደግሞ ያው በቺዙ ማለት ነው፣ ኪሪ ቺዝ እና ለምናሱን የተጠቀምኩት ይሄን ይመስላል። እንግዲህ ከዛ ያው ቅድም እንደገለጽኩላችሁ ያው ክሪሙን የቺዙን ክሬም ማለት ነው እዚህ ማዕከሉ ላይ እናደርጋለን። ዙሪያው ቆንጆ አድርገን እናስቀምጠዋለን። ከዛ በመቀጠል ደግሞ ከላይ ነው የምናለብሰው መልሰን ከታች ባደረግነው ስታይል ማለት ነው። ከታች ባደረግነው ስታይል ከላይም ቆንጆ አድርገን እናለብሰዋለን። እንዲሁም በማዕከል እያንዳንዱ ቅጠል ላይ ማለት ነው የቅቤውንና የእንቁላሉን ድብልቅ ማድረጋችሁን ሳትረሱ። ይህን ይመስላል እንግዲህ ጨርሰናል። በመጨረሻ የተቀረውን የእንቁላሉንና የቂቤውና የወተቱን ድብልቅ ማለት ነው ከላዩ ዝም ብዬ አፈስበታለሁ። ከዛ ምንድነው መነሰነስበት እዚህ ላይ ሰሊጥ እነሰንስበታለሁ ጥሩ አድርጌ። ከፈለጋችሁ ሀበ ሶዳ ወይም ጥቁር አዝሙድም ከወደዳችሁ ማድረግ ትችላላችሁ። እኔ ሰሊጥ ነው ያደረግኩት። በመጨረሻ ኦቭናችን እናበስለዋለን። በእንደዚያ የመልኩ ከታችም ከላይም ይሄን ይመስላል በመጨረሻ ማለት ነው። ስሩም እንዴት እንደለቀቀ አይታችኋል፣ ምንም ሳይዝ ማለት ነው። ይሄን ይመስላል። ከዛ ለምንፈልጉበት ጊዜ እንደዚህ አድርጋችሁ ሰርታችሁ ማጣጣም ትችላላችሁ። በጣም ቀላል አሰራር ነው። በሚቀጥለው ደግሞ ሌላ ቪዲዮ ይዤላችሁ ቀርባለሁ። ስለተከታተላችሁ አመሰግናለሁ። በሚቀጥለው እስከምንገናኝ ድረስ ቻው።